እንደምናውቀው በቅርቡ ብዙ አዳዲስ መኪኖች ወደ ገበያ ሲገቡ አሊያም ሲስተዋወቁ እናያለን። በተለይ ኤሌክትሪክ መኪና በብዛት እየመጡ ሲሆን ገበያውን ዶሚኔት ለማድረግና በተለይ ለተወሰነ ጊዜ በቴስላ ብቻ ዶሚኔት ተደርጎ የቆየውን የኤሌክትሪክ መኪኖች ገበያ አሁን ላይ ብዙ ፉክክሮች ገጥመውታል። ይሁን እንጂ ከኤሌክትሪክ መኪኖች ውጪ ብዙ የፐርፎርማንስና በየቀኑ ለነዳቸው የምንችላቸው መኪኖች መምጣታቸውንም አላቆሙ። እኛም በዛሬው ቪዲዮ ከ2023 እስከ 2025 ይወጣሉ ተብሎ ከሚታሰቡ አዳዲስና አጓጊ ናቸው ብለን የመረጥናቸውን የተወሰኑ መኪኖች ይዘን ቀርበናል። ተከታተሉ። በፊት ለዚህ ቻናል አዲስ ሆናችሁና ስለመኪና ለማወቅ Subscribe ያድርጉ። ምንም የመኪና ቪዲዮ እንዳያመልጣችሁ ደግሞ የደውል ምልክቱን ተጫኑ። ከዝርዝራችን ውስጥ የመጀመሪያው መኪና ዶጅ ቻርጀር ዴቶና SRT መኪና ሲሆን አዲስ ከሚመጡት አጓጊ መኪኖች አንዱ ነው። ይሄ መኪና የዶጅ የመጀመሪያው ኤሌክትሪክ መስል ካር ነው። ከውጪ ገጽታው ጀምሮ እጅግ የሚያምር መኪና ሲሆን ልክ እንደ 1960 ዶጅ ቻርጀር ሁለት በር ያለው ኩፕ ኮንስትራክሽን አለው። ቦክሲ ሼፕ ያለው ሆኖ በውስጡ ያንዳንዱ ቅርጽ ልክ እንደ ከፊት እንደሚገኘው ስሊክ ኢንተግሬትድ ፍሮንት ዊንግ ወይም ደግሞ የፊት የሚያምር ክንፍ ያሉ ብዙ ኤሮዳይናሚክ ፊቸሮችን የያዘ ነው። አዲሱ ዶጅ ቻርጀር ዴቶና SRT ኮንሴፕት ቲቪ በባንሺ ፓወርትሬን ፓወርድ የሆነ ሲሆን እሱም እንደ ዶጅ ገለጻ ከግዙፉ የሄልካት ሞተር የበለጠ ኃይል ያለው 800 ቮልት ኤሌክትሪክ ድራይቭ ሲስተም ነው። ከዚህ ውጪ እዚህ መኪና ላይ ብዙ ነገሮችን ስንጠብቅ ሌሎች ለየት ብለው ካገኘናቸው ነገሮች መካከል አንደኛው ልክ እንደ ፖርሽ ታይካን እና አውዲ ኢትሮን መልቲ ስፒድ ያለው መሆኑና ልክ እንደ ነዳጅ መኪኖች ድምጽ እንዲኖረው የሚያደርገው ፍራት ሶኒክ ኤግዞስት ሲስተም ሲሆን እስከ 126 ዲሲብልስ ድረስ ያለው ድምጽ የማውጣት አቅም እንዳለው ተናግሯል። ይሁንና እነዚህን ብቻ ተናገረን እንጂ ሌሎች አስገራሚ ፊቸሮችም እንደሚኖሩት ይታወቃል። ሌላው በቅርቡ ከሚመጡ አጓጊ መኪኖች ውስጥ ሉሲድ ኤር ሳፋየርን እናገኛለን። ይህንን መኪና በዋነኝነት ለየት ከሚያደርጉት ነገሮች መካከል አንዱ መኪናው 3 ሞተር ስላሉት ነው። ማለትም ከኋላ 2 ሞተሮችና ከፊት ደግሞ ሌላ አንድ ተጨማሪ ሞተር አለ። አዲሱ ሉሲድ ኤር ሳፋየር ከ1200 የፈረስ ጉልበት በላይ ያለው መኪና ሲሆን ይህም ከቴስላ ሞዴል S ፕላድ ጋር ስናወዳድረው በ200 የፈረስ ጉልበት ይበልጣል። በዚህም ምክንያት አዲሱ ሳፋየር ከ0 እስከ 97 ኪሎ ሜትር በሰዓት ለመድረስ ከ2 ሰከንድ በታች እንደሚፈጅበት ሲገመት ከፍተኛ ፍጥነቱም 320 ኪሎ ሜትር በሰዓት እንደሚደርስ ተናግሯል። ያው ከፐርፎርማንሱ ጋር ተያይዞ ሴራሚክ ብሬክ እንደ ስታንዳርድ ይዞ ይመጣል። ከዛ ውጪ ሌሎች ብዙ አድቫንስድ እና ለግዠሪ ፊቸሮችም አካተውበታል። ያው ከሱ ጋር ተያይዞ ግን ዋጋው ከፍ ያለ ሲሆን እስከ 249000 የአሜሪካን ዶላር ድረስ ያወጣል። ከዛሬው ዝርዝራችን ደግሞ ሌላው በሶስተኛነት ይዘን የመጣነው መኪና ላምበርጊኒ ኡሩስ ፐርፎርማንቲ ሲሆን ባለ 4 በር ከሆኑ በጣም ፓወርፉል መኪኖች አንዱ ነው። ኡሩስ ፐርፎርማንቲ የመጀመሪያው ሱፐር SUV ላምበርጊኒ ሲሆን 666 ሆርስ ፓወር የማመንጨት አቅምም አለው። በተጨማሪም አዲሱ ኡሩስ ከመደበኛው መኪና በ47 ኪሎ የሚያንስና ሎድ ሰስፔንሽን እንዲሁም አምፔንትድ ካርበን ፋይበር ፓነል ጋር አብሮ ይመጣል። ከዚህም ውጪ አዲስ ከሚወጡ ላምበርጊኒ መኪኖች ውስጥ ሌላኛው አዲሱ ላምበርጊኒ ሆርካን ኦፍሮድ ይተካሳል። ስለዚህ መኪና ብዙ የተነገረ ነገር ባይኖርም በላምበርጊኒ ሆርካን ሴራቶ ላይ ቤዝድ የሆነ V10 ሞተር ያለው መኪና ሲሆን ይህ አዲስ መኪና ከአዲስ ሰስፔንሽን ፕሮቴክቲቭ ቦዲ ክላዲንግ ወይም መሸፈኛና ኤክስትራ LED መብራቶች ይዞ ይመጣል። ከነዚህም ውጪ አጓጊ ከመንላቸው አዳዲስ መኪኖች መካከል አዲሱ BMW M3 Touring እና M2 መኪኖች ይተካሳሉ። ነገር ግን ከነዚህ በላይ አይናችንን የሳበው አዲሱ ፕሮቶታይፕ BMW i4 ሲሆን ለየት የሚያደርገው ነገር ደግሞ 4 የተለያዩ ኤሌክትሪክ ሞተሮችን መያዙ ነው። BMW ስለ ፐርፎርማንሱ ምንም የተናገረው ነገር ባይኖርም በተለቀቀው አጭር ቪዲዮ ልክ እንደ ታንክ ስታቲክ 360 ዲግሪ መሽከርከር እንደሚችል አይተናል። ይሄ መኪና ወደ ፕሮዳክሽን ባይገባም ነገር ግን ቴክኖሎጂው በሌሎች መኪኖች ላይ ምናልባት ልክ እንደ M3 ያሉ መኪኖች ላይ ሊጠቀሙት ይችላሉ። ሌላው ደግሞ በቅርቡ ከሚወጡ ሃይፐር መኪኖች ውስጥ አንዱ የሆነው Koenigsegg CC 850 ይተካል። ይህ መኪና የተለቀቀው የድሮን 655 ሆርስ ፓወር V8 CC 8S Koenigsegg 20ኛ ዓመት ለማክበር ታስቦ ነው። አዲሱም CC 850 ከብዙ መሻሻሎች በኋላ በጣም የተሻሻለ ቦዲ ያለው ሲሆን እንደ ስታንዳርድ 1185 ሆርስ ፓወር ሲኖረው ነገር ግን ስፔሻል በሆነ ኢኮ ፍሬንድሊ E85 ባዮፊል 1385 ሆርስ ፓወር ይኖራል። ከሁሉም በላይ ግን ለየት የሚያደርገው ነገር ማኑዋል ጊርቦክስ መኖሩ ሲሆን ይህም ያለማችን ፈጣኑ ማኑዋል ሃይፐርካር ያደርጋል። ነገር ግን አሁንም ማኑዋል መንዳት ለማይፈልግ አውቶማቲክ ሞድ አለው። ከታዩ ዝርዝራችን ውስጥ ያስገባነው መኪና ደግሞ ቶፕለስ የሆነው አስቲን ማርቲን ዲቢአር 22 መኪና ነው። አስቲን ማርቲን ዲቢአር 22 ከድሮ 1950ዎቹ ሌማንስ መኪኖች ኢንስፓየርድ ወይም ሐሳብ ወስዶ የተሰራ ሲሆን አዲሱ አስቲን ማርቲን በካርበን ፋይበር ቦዲ
በ3D ፕሪንተር ሰፍሬም ቦዲ የተገነባና 5.2 ሊትር ትዊን ቱርቦ V12 ሞተር 715 ሆርስ ፓወር እና 753 ኒውተን ሜትር ኦፍ ቶርክ ሲኖረው ከ0 እስከ 60 ማይል በሰዓት በ3.4 ሰከንድ ሲደርስ ከፍተኛ ፍጥነቱም 318 ኪሎ ሜትር በሰዓት ነው። አስተን ማርቲን ሌላም ከዲቢአር 22 ውጪ አዲሱን ባለ 700 ሆርስ ፓወር V12 ቫንቴጅ ሮድስተር ያስተዋወቀን ሲሆን ከ0 እስከ 60 በ3.5 ሰከንድ ውስጥ ሲደርስ ከፍተኛ ፍጥነቱ ደግሞ 321 ኪሎ ሜትር በሰዓት ይሆናል። ኦፕን ሩፍ እና በጣም ፈጣን ስለሆነ ሁለቱንም ለማስታረቅ ብዙ ኤሮዳይናሚክ መሻሻሎች ይኖሩታል። ወደ ሃዩንዳይ ስንመጣ ደግሞ አዲሱን አዮኒክ 6 ሳሉን ያስተዋወቁ ሲሆን ያለቀው አዮኒክ 6 ሳሉን የሃዩንዳይ አሬን 22E ኮንሴፕት መኪናን ይመስላል። ከአሬን 22E ኮንሴፕት በተለየ አዲስ ግጭት መከላከያ ወይም ባምፐር፣ ሎድ ሰስፔንሽን፣ ተለቅ ያሉ ጎማዎች እና ከአሬን 22E ኮንሴፕት ሞተር 218 ሆርስ ፓወር ከፊት ለፊት 360 ሆርስ ፓወር ከጀርባ እኩል ወይም የበለጠ ጉልበት ያለው ሞተር ይኖራል። አዮኒክ 6 ላይ ገና እንደወጣ ቪዲዮ ሰርተን ነበር። ስለሱ በዝርዝር መመልከት ከፈለጋችሁ ከስር ዲስክሪፕሽን ላይ ሊንኩን አስቀምጠናል። ሃዩንዳይ ከዚህ ውጪም አዲሱን ኤንቪዥን 74 መኪናን ያሳየን ሲሆን ይህ ደግሞ በ1974ቱ ሃዩንዳይ ፖኒ ኩፕ ኢንስፓየርድ ሆኖ የተሰራ መኪና ነው። ያው ባክ ቱ ዘ ፊውቸር ፊልም አድናቂዎች ካላችሁ ይበልጥ ይመቻችኋል። ይህ መኪና ስላሉት ለየት ያሉ ፊቸሮች ስናወራ ሁለት አንዳቸው በአንዳቸው ላይ ዲፔንደንት ያልሆኑ የ320 ሆርስ ፓወር የኋላ ሞተር ሲኖሩት፣ ከዚህ በላይ ገራሚ የሚያደርገው ነገር ደግሞ በሃይድሮጅን ሴልም በኖርማል ባትሪም ስለሚነዳ ከ595 ኪሎ ሜትር በላይ ሬንጅ ሲኖረው በ5 ደቂቃ ውስጥ ደግሞ ሪፊል ማድረግም ይቻላል። ያው ግን በሚያሳዝን ሁኔታ ወደ ፕሮዳክሽን የሚገባ መኪና አይመስለንም። ወደ ፕሮዳክሽን የሚገቡ መኪኖችን ስንመለከት አዲሱን ፖልስታር O2 ኮንሴፕት ሲሆን ፖልስታር 6 በሚል ስም ወደ ፕሮዳክሽን እንደሚገባ ያስታወቁን መኪና ነው። ይህ መኪና 884 ሆርስ ፓወር ያላቸው ሁለት ሞተሮች ይኖሩታል። ነገር ግን ይህም መኪና ቢያንስ እስከ 2026 የሚወጣ አይመስለንም። እንደ ቦነስ ደግሞ ማክላረን ግራን ቱሪዝሞ ቪዲዮ ጌም ላይ የሚታወቀውን ቪዥን ግራን ቱሪዝሞ ኮንሴፕት የሚሰራ ሲሆን ዲዛይኑ የፎርሙላ 1 የውድድር መኪና እና ሊማንስ ሬሰር ድብልቅ ሲመስል ናቹራሊ አስፓይሬትድ 5.2 ሊትር V10 ሞተር ሲኖረው ይህ ሞተር 10,000 RPM ድረስ ሬቭ የማድረግ አቅም እና 840 ሆርስ ፓወር ከ650 ኒውተን ሜትር ኦፍ ቶርክ ጋር የማመንጨት አቅም አለው። ከፍተኛ ፍጥነቱም ከ321 ኪሎ ሜትር በሰዓት በላይ ይገመታል። በመጨረሻም ለመለያያ ያህል ያመጣነው አዲስ መኪና ማዜራቲ ግራን ቱሪዝሞ ፎልጎሬ ሲሆን 3 1200 ሆርስ ፓወር ያለው ኤሌክትሪክ ሞተሮች አሉት። በመጪው እስከ 2025 ካሉ አዲስና አሪፍ መኪኖች ብለን ካሰብናቸው መካከል እነዚህ ጥቂቶቹ ናቸው። ከነዚህም ውጪ ሌሎች የምታቋቸው አዳዲስ መኪኖች ካሉ አሊያም ሌላ ሪቪው እንድንሰራ የምትፈልጉት መኪና ካለ ኮሜንት ላይ አጋሩን እያልን ስክሪን ላይ የተለያዩ የመኪና ቪዲዮዎች ይመጡላችኋል። አንዱን ከፍታችሁ እያያችሁ ፈታ በሉ። ይመቻችሁ።